ዋሊያዎቹ በአፍሪካ ዋንጫ ማጣሪያ ፊታችን ጳጉሜ 4 ከሴራ ሊዮን ጋር ያለባቸው ጨዋታ በዋሳለም ምዳቸው ማድረግ ከጀመሩ 15ኛ ቀናቸው ላይ ደርሰዋል። የስካውኑ ዝግጅታቸውን በተመለከተም የቤሬ ብሩኖ አሰልጣኝ ኢንስትራክተር አብርሃም መብራቱ ለኢቲቪ አስተያየታቸውን ሰጥተዋል። ስካውን ድረስ ማድረግን እንቅስቃሴ በአብዛኛው የተጫዋቾቹን የአካል ብቃት ወደ ተሻለ ደረጃ ማድረስ ነበር። ከዚሁ ጎን ለጎን እያንዳንዱ ተጫዋች በተሰጠው ፖዚሽን ላይ መስራት ያለበትን የታክቲክ ስራ ስንሰራ ቆይተናል። ጥሩ ጅምር አይቻለሁ። ከሁሉም በላይ ደግሞ ተጫዋቾቹ ለቀጣዩ ከሴራ ሊዮን ጋር ላለብን ጨዋታ በአዲስ ምዕራፍ ውድድሩ ለመጀመር ያላቸው ተነሳሽነት እና በካምፕ ውስጥ ያለው መንፈስ በጣም ጥሩ ነው። ለቡርኑ አስፈላጊ የሆኑ ባለሙያዎች መመደባቸው የጠቁሙት አሰልጣኙ የአካል ብቃት ባለሙያ ግን ከውጭ ለማምጣት ጥረት እየተደረገ ነው ብለዋል። የምግብ ባለሙያ ኒውትሪሽኒስት ካምፓችንን ተቀላቅሏል። ሳይኮሎጂስትም ስራውን ጀምሯል። ከዚህ በኋላ የሚዲያ ኦፊሰር እና የቪዲዮ አናሊስት በቅርቡ ከቲማችን ጋር ይቀላቀላሉ ብዬ አስባለሁ። የፊትነስ ኮችን በተመለከተ በሀገር ውስጥ አላገኘንም። ስለዚህ ምልከታችን የሚሆነው የሀገራችን ኢኮኖሚ በሚፈቅደው መሰረት በተመጣጣኝ ክፍያ ከሌሎች ሀገሮች በእርዳታ መልክ ወይም ደግሞ በክፍያ ማምጣት ነው። በየደረጃው ባሉ የኢትዮጵያ ብሔራዊ ቡድን ስብስብ ሁልጊዜም ቢሆን እንደ ክፍተት ተደርጎ የሚነሳው የአቋም መለኪያ ጨዋታ ነው። አሁን ግን ከሴራ ሊዮን ጨዋታ አስቀድሞ ከካሜሮን ወይንም ከብሩንዲ ብሔራዊ ቡድን ጋር የወዳጅነት ጨዋታ ለማድረግ ጥረት እየተደረገ መሆኑን አሰልጣኙ ተናግረዋል። እንደ ቲም እና እያንዳንዱ ተጫዋች ደግሞ በሚጫወትበት ፖዚሽን ላይ ያለውን ፐርፎርማንስ ለመለካት የወዳጅነት ጨዋታ እያፈላለግን ያለ ነው። እስካሁን ባለኝ መረጃ ካሜሮንና ብሩንዲ የሚጫወት ፍላጎት አላቸው። እንግዲህ ከዚህ በኋላ የሚታዩት የአስተዳደራዊ ውሳኔዎች ናቸው። ወደዚህ ሲመጡ ምን ይፈልጋሉ? ያንን ከፌዴሬሽኑ ጋር ተነጋግረው ይፈቱታል። ምናልባት በተያዘው ስኬጁል መሰረት ሴፕቴምበር 2 በእኛ ነሐሴ 27 ላይ ከሴራ ሊዮን ጨዋታ አንድ ሳምንት በፊት ማለት ነው ይህንን ጨዋታ እናደርጋለን ብለን ተስፋ እናደርጋለን። የብሔራዊ ቡድኑ የተከላካይ መስመር ተጫዋቹ ሳላዲን በርግቸው በኩሉ ከህዝባችን ጋር በመሆን ጥሩ ውጤት ለማምጣት እየሰራ ነው ብለዋል። የኢትዮጵያ ህዝብ ሁሌም ውጤት ይፈልጋል እና ሁሌም ከኛ ጋር ነው። እኛ የሚገባው ነገር አልሰጠነውም እና አሁን ግን ለዛ ያንን ለማድረግ ጠንክረን እየሰራ ነው። ደጋፊም ከኛ ጋር እንደሚሆን መቶ በመቶ እርግጠኛ። ዋሊያዎቹ ጳጉሜ 4 ከሴራ ሊዮን ጋር ከተጫወቱ በኋላ የምድባቸውን ሶስተኛ ጨዋታ መስከረም 30 ከኬንያ አቻቸው ጋር በባህር ዳር ዓለም አቀፍ ስቴዲየም ይገናኛሉ።